سلام يوتيوب اللي ناتشو زارين باب بدي فيديو تملشة متشالو لزاريو زنافتا متلبتن فيديو عزقاء جلاتشو لزي بيس بارت كوناتشو كوريو سبسكرايب عرقو فيديو نم لايك عرقو تندي من دوغادين تشو شير عرقو لاتشو انا مودا عزقاء جلاتشو فيديو رياكت نارقاء لابرن زنافتا نرالن ودى فيديو No. رجم افن چالا لاتشو فريد راتشو منشن عرقو لاتشو دا No. تدبقوا له كل مسويت بتاو يا سازلو اجزاء وانا كتب بكا دول الهيش بوالا دول شال شاو بكا وانت ياسكال من نو اندين نش ياسكال دنانت دنانين ما نو سو اسو يكلاس تماري يكلاس تماري انت ياسكال ارى نو اندي او انا بيكش بردي من يسارك اي دبتر رسجي لي قبل ما تكون ارى نو اندي ليه؟ أو تياسكال لك قبلي متونو أني مليش سنتا متونو تياسكال ديك مونيال أبيت لقوانو مازاري تبقى تشيني تياسكال تشاوبيني انت زينت قربيت عقات مج عبرا نيدا لنناتشكو عبرا نيدا من نيدو يت اني عقر تياسكال وديزاكو ييدو نبر اني عبيت مين سارو دابيان ييد نبر قين حسابين كأيركو مجمري لنناتش مغنيتا لبي زعليني ومينو نبرو اكل ما تاتشسا كميتاقا اونكو منجل لايت هيغن عيمتان كميتاقا عبرا نقوان لنبياتكونو Oh my god, little dagger dude. Men not of a tattoo. I'm in a Grishna garage. Tiaskal denanota. Denan, meet our dagger, lift shrink a year in Jitamar pay to our ship. Becca, Gapo, Gaposhi, the Gapo. Lidishko and the Gamabra police, Sasamagin. Bill, my level, and I suffer. Sinina Javas for a hidden bacon. Suga Sasama, Kasuga. انقديني يا يوت النمارة ماي كوي لا سردر أتى ما يتعرف قتني شو النار هاجو عشكا واجن عشكا واجن تبونت وده كتير في بنات نور مرة راي ويا سرائي لا ويا بري لا أنت هسه بلا ثمار زاكا لون سويا جهو يا نجومي تفرو አውሱ ሁለቱም እጆቹ ይሉም ግን ደስተኛ ሆኖ እየጨፈረ ነው እስኪ ደን እንጠይቀው ምን ደስተኛ እንዳደረገው ማወቅ አለብን አው እንዴ ደን እንዴ አጭራ ብራዘር አቤት ምን ፈለጋችሁ ሁለቱ እጆቹም ሳይኖሩ እንደዚህ ደስተኛ ሆነ የሚያስጨፈረህ ምንድነው አረ እየጨፈርኩ አይደለም ባክ እና ምን ይያረኩ ነው ታዲያ ቂጤና ሰኩኩኝ ሌላ ማከበት መንገድ ስለሌለ ነው እስቲ አግዙኝ አ በዚህ አይሳከም ግን አልቻርኩ لا تتمتع شويني كوكا تفتحتني على شوكا اشوى كتو تزيد غلايتك متكوج عبي تشر تنانتنا كممر دم تغريتنا براباتنوني او باتين بونت يجرمى لباتاس تمارين ابا دايان برميركتي بس فورتي لستر عن كوني زون سيوتا كوس سيولين برمين تباتو يميجرمي براك وردن كوالا ماتفات دستري متكاموني كلاسكا كاروتشانا برى اتايم فيتي اندي تشر اناني لدستر لتتكامينوني من هاس تشكولي لموني بسرا سرتها؟ اه تشر هلو نمسر تشكولي يبقى كارون ده بيت دفرينو انت بسرا يا بسرا يا نمسر لموني سمن كتر نه سمن كتر تو جراج سمن كتر نه ناو تا تنبرك اندي تشر من اتفو زنبن اهون تياكي تيك قالو عندي كتساسات اندي بقولو نمي فلفل يغانا وانا كتما مانات يغانا وانا كتما اكرا اش ايما دا غسكال انت انا ناريفو اش افريكاوس سنت هاغورو تشالو لتاساس تينو اتشر عند هاغور نوا እሺ ነው ቦስት ምን ይያስ? እሺ በምን ይቅጣው? እንዴት ቸር እኔ ጠንቋይ ቀለባለሁ እንዴ በምን አቀለሁ? እንዴት ታቀለህ? አታነብማ ስትራገጥ ነው የምትለው። ንቀት መሆኑ ነው የሚያነቡትማ ይመለሱታል ታመልከት። ቤት እየስኪ ዝም ብለሽ ምን ያስብክ ምስሽል? ገምች። እኔ እንጃ ቲቸር። ጎበዝ የኔ ጀግና ስለ እኔ እንጃ ያስብኩ ነበር። አላሽ ምንና በደንብ አስረዳሻለሁ ምን እንደማስብ ስለ እኔና ማለቴ ስለ ትምርቱ እሺ? አንተ ተነሱታ። ቆይ እኔ ምን አጠፋው? ዝም ብላት መልስልኝ። ለመሆኑ ከክላስ ስንተኛ ነው የወጣው? ከትምርት ቤቱ አንደኛ ነው የወጣው። من يشالني اللي يلقطات ما يمشي لج انا يملكتني ميمر الفطا نوطا دمو نغيروا لابات ابكل حدو بلو انا ايو ببتي نرقطي سيستم ينا بلاشتوتا لاون سيكوركرني الاكسان نا ندوم نا امرك ببيت نو مرقط اره من ايت استماري نو جايز اباتك قطونيالنا اني انت نقطا كالو يبارد اندي ايباد اشي ودا قطاي ايه تمتاليش بالفو ديجيرين اون دغمو ማን ነበር ስሙ አይቺ ጃኒ የምትባል ልጅና እሷን
የፍቅር ጥያቄ አቀረበላት ማለት ነው። አሜን በኢየሱስ ክርስቶስ። አሜን። ላይቭ ላይ በህይወቴ እኔ ያደረኩት ለመጀመሪያ ጊዜ ነው ጃኒ። በእጥማ ያንተ መጀመሪያ በዛ ልሳሳት ይችላልው ወይ ደግሞ ማለት ማስረዳላል ቸልችል ይሆናል ግን ስከዳይ በውስጤ ይዩ ነበር ነገር አለ። አቤት አስማጭ እኮ ነው ጂኒያሽ ቢተስፋ አደርጋለሁ ጃኒ አስማጭ በሰው አ ምንድነው ፍቅር ይዞሮ ግራ ገባን ኮኛንም አሁንም መሽዋሽዋ ዛሬ አይደለም ፍቅር ያዘኝ ጃኒ ዛሬ አይደለም ፍቅር ያዘኝ ጃኒ ታምረችም ግዚ ሆኖኛልና እሺ አንቺ የሚያስደስተሽ የኔ ማልቀስ ወይ ደግሞ እኔ አንቺ ያልቀሽ እንደጠይቅሽ ሆነ ይፈልግሽ ችግር የለው ችግር የለው አለቅሳለሁ በጣም ነው የምወድሽ። ዞር አስታቀጭ ያለኝ አይ ነው በስሜት ስለቀለድኩ አዝናለሁ ግን በቃ አይ ኬንት አረን እሱ በስሜት እየቀለደ ነው ካስገባው በኋላ ፕራንክ ነው ትለኛለ እና ልብ ይሰብራል ምን ካስገባው በኋላ ልክ ካስገባው በኋላ ፕራንክ ነው ትለኛለ ምን አጂ ባለጌ ነሽ እንደዚህ እንደባለግሽ መቻጎኩ እሺ ወደ ቀጣዩ። አንድ ወቅት ባለና ሚስት አህያቸውን ይዘው ወደ ከተማ ይሄዱ ይላል ሰዎች እንግዲህ ያያዋቸዋል ማለት ነውና በመጀመሪያ ሁለቱም አህያቸውን እየነዱ ከጎን ይሄዱ ነበርና ሰው በጣም ሳቀባቸው ይሄንም ያህል ወደ ለሃያ ይዘው እንዴት ነው በግራቸው የሚሉት እንደው አያው ላይ ቀመጡም እንዴ ምን አይነት ቦኞች ናቸው ሲሏቸው እነዚህ ሰዎች ተነጋገሩና እንደው ሰው ምንትን ከሚለን እንቀመጥ ብለው ሁለቱም አያው ላይ ተቀመጡ። ሰው እንደዚህ ነው ምን አይነት ጨካኝ ሰዎች ናቸው አህያ ላይ እንዴት ነው ሁለት ሰው ይቀመጥ ለንሰሳዩንም እንደ ብለው ሌሎች ሰዎች ደግሞ እንደገና ሲናገሩ ሰምተው አይ በቃ አንቺ ተቀመጪ ባለቤቴ እኔ በግሬ ሄዳለሁ ከተልሻለሁ ብለው አሁን በሰው አስተያየት ተመርተው ሰውየው ወርደው ሲሄዱ ደግሞ ሰውየው ምን አይነት ሞኛ ነው ሰውየው ነው ሴት አስቀምጦ እሱ በግሩ ሄዳል እንዴ ሴትዮዋና አስወርዳትም እንዴ ምን አይነት ፈሪ ሞኝ ነው ይላሉ ሰውየው ላይ ወረዱበት እንደው አሁንስ ምን ይሻልናል ተባብለው እስቲ እኔ ልወርድና ደግሞ አንተ ብትቀመጥ ዝም ካሉ ሲል ከዛ ይሄ ምን አይነት ጨካኝ ራስ ወዳድ ሰውየው ነው ሴቷ በግሩ አየደች እሱ አህያ ላይ ወጥቶ ይላል እንዴ ምን አሱ ራሱ አህያ ነው ይላሉ በቃ ሲሰድብ ግዜ አሁን እንግዲህ ቀረን አንድ አማራጭ ነው ብለው ሁለቱም ተነጋገሩና አህያዋን ተሸክመው ሲሄዱ አይ እነኚህ ሰዎች ታይቶማ ይታወቅ እብዶች ናቸው አህያ ተሸክመው ይላሉ እንዴ እነዚህ ምን አይነቶች ናቸው ብለው መጨረሻ ላይ ሰዎቹ የቀረ አማራጭ ስላልነበራቸው እንግዲህ እነሱ የሚሉትን ነገር አያቆሙም እኛ ምን ማድረግ ነው ያለብን ብለው ወደ ልቦናቸው ተመለሱ። ሰዎች የሚሉትን መስማት ለሰዎች ስሜት መጠንቀቅ ከዛው ግን ምንም ብናረግ የሆነ ነገር የሚለን ሰው አይጠፋም ስለዚህ ራሳችንን በሰዎች ኦፒኒየን በሰዎች አስተያየት በሰዎች ንግግር እስረኛ ማድረግ የለብንም እኛ ካልፈቀድን ሰዎች ምንም ሊያረጉን አይችሉም እና the only thing መጠንቀቅ ያለብን በጣም ዩሊንታቢስ ሆነን ደግሞ ለሌላው ስሜት ማንጠነቀቅና ማንጨነቅ ኢንሴንሲቲቭ የሆነን ሰዎች እንዳንሆን ነው። አም ሹር ይሄንን ከምትመለከቱ ብዙዎቻችሁ ከዩሊንታቢስነት ዩሊንታ እንደሚያጠቃችሁ ትንሽ እንኳን አይሉንታ ያለው ሰውም ስና ዩሊንታቢስ ይመስለናል ሰው የራሱን ነገር የሚያረግበት ጊዜ ስለዚህኛ እንደ ማህበረሰብ በግሩፕ ነው ብዙ ጊዜ ምናስበው ምንኖረውና ለሉንታ በጣም የተጋለጥ ነውም ለዛ ነው ኢንዲቪዱዋሊስቲክ ማህበረሰብ አይደለም እንደዛ መሆን አለብን ማለት አይደለም ግን እያንዳንዱ ሰው ደግሞ ለራሱ አስቦ እክለኛውን ነገር አድርጎ ሌሎችን በማይጎዳ ቢቻል በሚጠቅም መንገድ መኖር አለበት ሉንታ ማህበረሰብ ላይ የሚሰጠው ፋይዳ ኦልሞስት ምንም ነው በጣም ጎጂ ነው ለኛ ብቻ አይደለም በሉንታ ስንኖር አብረን ያለነው ሰዎች ከኛ ጋራ ግልጽና ሐቀኛ ሆኖ ሊኖሩ ግራ ይገባቸዋል ሉንታ ይዞት ነው እውነቱን ነው በዩሊንታ ተጠፍራ ነው እውነቷን ነው የሚለውን ማወቅ ስለማይችሉ ማለት ነው። ስለዚህ በመጨረሻ ከዩሊንታ ቢስነትም ከዩሊንተኝነትም ተላቀን በአይሉንታ እውነቱን በማሰብ እና በመኖር ደግነትን እና ኮንሲደሬሽን ሳንጥል እንድንኖር ያስፈልጋል። ዋው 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 የምር እኔ ምንም የምጨምረው ነገር የለኝም ቪዲዮውን ማይታችሁ ከመጀመሪያው እና መጨረሻ የሰውየው አገላለጽ የሚገርም ነው። ያው ይህ ቻናል አንዳንዴ ዘናፍታም ይያላችሁ በዛ ላይ ትምርትም የምትማሩበት ቻናል ነው ማለት ነው እና ይሄን ቤተሰብ ተቀላቀሉ ያልተቀላቀላችሁና ቪዲዮውን ላይክ አድርጉት በተቻላችሁ መጠን ደግሞ ሼር ይብታደርጉልኝ በጣም ደስ ይለኛል።
እናም በቀጣይ ስካገኛችሁ ሰላም ጤና ከእናንተ ጋር ይሁን ወዳችኋለሁ።